근데 왜 이렇게 같은 소리만 언니 가지 ለመስቀል የጉራፌ ጉራጌ ፋሚሊ እየገባ ነው ዶቢ ነው የምንሄደው ማለት ነው ከቡታጀራ 30 ደቂቃ አይደል በመኪና ከሆነ ደግሞ 15 ደቂቃ ነው ቢሆን እንግዲህ አሁን ቡታጀራ ነው የምንገኘው ወደ ዶቢ እየሄድን ነው ወደ ዶቢ መንገድ እየሄድን ነው ይሄው በጉንገስተናል ወደ ዶቢ መንገድ እየሄድን ነው አብራችሁ አቦ ሶማ ከሚባል ቦታ አቦ መሰንግ የሚባል ቦታ ነው የምንሄደው አብራችሁ ቆዩ በየስ በጉ አብራችሁ ቆዩ ሌትስ ጎ አሁን ስፒድ ብሬክ ምን ያደርጋል እዚህ እንግዲህ ከብዙ ድካም አውረድና ከጅብ አባሮሽ ቀጥሎ ወደ ቤታችን ገብተናል ይሄ ዶቢ ሀገር ያለው የአላችን ቤት ነው እዚህ ጋር ደግሞ እንደምታያት ሸበላ ከዝንዬ ቤትዬ እንግዲህ ገብተናል ሲስትዬ እናዩ እትዬ ማን እዛ ጋር እናታችን በሰላም ገብተናል እንግዲህ እግዚአብሔር ይመስገን አሁን ከዚህ በኋላ ያለውን ነገር አብረን እንከታተላለን ደከመን አንዴ ደጋ አንዴ ቆላ ስንል ፍሪጅ ሆነ እንግዲህ በቃ ከዚህ በኋላ ያለውን ፕሮግራም አብረን እናያለን በሰላም ገብተናል ተጀመረ ተራተላ ያላችሁ እንግዲህ በጎመን ተጀምሯል እያለ ይቀጥላል ጎመን ያለ ያስበኛል ማረቄ በየርንበት እኮ እኔ ልብሰስ ፈሰሰ ደግሞ ባጎትዬ እኮ ሲሆን ይለያል ጉድዋይ ነው ከዚህ በኋላ ስማ የሚገር ጨሌ እየሰራ ነው በጣም ያሳዝነ ጨሌ የቤት ነው እዚህ ቤት ነው የውጭ በጣም ቆንጆ ናት አይ ልጅነቴን አስታወሰኝ ታበልታለህ በቃ ውረድ በቃ ተበልተሻል በቃ
አስበላህኛ ጎትዬ አረ በፍጹም እኔ አስዳ አስበላ አስበላህኛ ሱ አራና መስቀሉ አበባ ሲገባው ወይ መልካም በዓል መልካም በዓል ወይ ለምራ በይ ተይ ደብ ደስ ትወረኛ ምንድነው ቅዱስ ራይል ይችላል አስደንግጠና ተመዚን ጉድ ሞርኒንግ ሀበሻ ፒፕል እንግዲህ ይላችሁ በጧቱ ዘመድ አዝማድ ተነስተው አስተው እንደዚህ እየሰሩ ነው አስገብኛ ሆነ አጎትዬ ይሄ ምንድነው ይሄ ጥብስ ይባላል እሺ ጥብስ ይጣፈሳል ጥብስ እየተጠበሰ ነው ዱኤ ጥብስ ይባላል ከዛ ወዲያ ደግሞ ጎድን ጥብስ ነው ይሄ ጎድን ጥብስ ይጣፈሳል እና ይሄ ጥብስ እየተጠበሰ ነው ይሄ ማለት ለቁርስ ነው በቃ እዚህ ጨረሰ ማለት ነው ይሄ ለቁርስ ነው ከዛ ወዲያ ደግሞ ያኩሪ ዮ ፈያነሽ ዋና እንትን ሷለች ዋና ሼፍና ዋና ሼፋችን ሷለች እና ከትፎ አዘጋጅተው አሁን ዱለት እያማሰሉ ነው እሺ እና እያማሰሉ ነው ያማሰሉ ነው ወይዘሮ ኩሪ ወይዘሮ ኩሪ እንደምን እየሰሩ ነው ዮፈያ ጎደ እየጨመሩ ነው መጨረሻ ላይ መጨፈራ እንዳታረጋት እንጂ አክስቴ ይሄ ጥሬው ይመስላል አዎ ጥሬው ይመስላል አዎ ጥሬው ነው ሳሉ ይሄ ነው ወጥማችን የደረሰ ያጥቋል ማታም ታወራለህ በቃ አቡ ተወን በእናትህ አቡ አንቺ ተይ ነው አቡ አንተ አቡ ዝም በል ያንን ተራራ እስኪ ምን አይነት ተራራ አካባቢ ነው? በምግብ ራሳቸው ለማስቻል ብለው በሚሊዮን ዶላር ተቀበሉ። ምን ቢይዘው ነው? ሶያ ቢ። ሶያ ቢ። ብሬክፋስት ታይም። ቁጭ ብዬ ይቀርታ። ረጭ ግሪን። ዱለት ይባላል? ዱለት ይባላል? አዎ እና ከበሬ እርድ በፊት የሚደረግ ግብዣ ነው እና ብሮዬ ጥሬ ስለማንበላ የበሰለ እየጠበቀ አይደለ እና ማሚዬም አይደለ ማሚዬም የበሰለ ነው የምትበላው እኛ ሶስታችን ሰም ይሄ ቲክቶክ ነው ማማ ዩቲዩብ ነው ዩቲዩብ ፍቅር አለ ይላችሁ ኮራራስ ብላ ብላ ጋር ነከነፍ ዳር ነው አይደል ወጭ አትለ እንዳቃጥላቸው እሺ ከታይ ሁሉ የምታዩት ያጎት ልጆች አጎቶች አልቅም የኛ ፋሚሊ አንተ ዝም ብለህ ንፋ ብላ ያጎቴ ሚስት ለተሳው ቁርስ ተበልቶ አልቋል ለጊዜው ቁርስ ተበልቶ አልቋል ለጊዜው ነው አዎ ለጊዜው ነው ተጀመረ ገና ተጀመረ እንግዲህ ይሄን በሬ ኪል እናረጋ አረ በሬውን ኪል እናረግ ነው ያበደ ነው አጎቴ ምን አልከኝ በሬውን ይታረዳል በሬ ይታረዳል ከዛ ቁርጥ ይበላል ቁርጥ ይበላል ከዛ ቁርጥ ነው ምን ይባል ነገር አይደል
ቅንጠብ የሚባል ነገር አለ? ቅንጠብ የሚባል ነገር አለ? አንስ ነገሮች አሉና። እሺ። ከዛ ፏን እንላለን ማለት ነው። ፏራማ ያማ። እንግዲህ የጉራጌ ልብሳችንን ለብሰናል። አሁን በሬውን እናርድና ዮፈዲ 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 እንላለና አላውቃችሁም። አትጀርበል ዴ እሺ፣ አሁን እንግዲህ ምርቃት ሊጀመር ነው። ይሄ የምታዩት በሬ ከምርቃት በኋላ ይታረዳል። ለኩነው ዘሪ ዘርፈበ ለኩነው ባነ ጎደለ ዘላለም ስላሴ ሙላው ሙላንኩም ሙለ ታሰብ በመላ በሰላም አግባ አያየ መድሚያ ሻከስ እየ መድሚያ አድሚያ ወከስ አባሹ መድሚያ አከስ አመት አመት እንንገ ከደምረና የጋምቤሊን በሰላም ወጣውን በሰላም ግበው የአዲስ አበባም ቴስኩም እንግዳ በሰላም ግበው ይኛ ሙለሁንና አመት አመት ከያግናኘነ ተሰብስበነ ሙለ ዛሞራ በእንከ ዘባጉ ገባና ያመስከ ይሆነ ካትል ገብርኤል አትልከክ እንግዲህ አሁን ምርቃቱ አልቋል። ወደ በሬውን ኪሊንግ ነው። ኦክስ ኦክስ ኪሊንግ ላይ እንገኛለን። ኦክስ ቡል ኪሊንግ ቡል ኪሊንግ ላይ እንገኛለን። እንግዲህ አብራችሁን ቆዩ። በሲስተም ለመጣል እየተሞከረ ነው።
ጉዳችን ነው ዛሬ። በኢየሱስ ስም ተረጥጥን። ጄላስ ተንቀጠቀጠ። ተገናኙ። እዛ አሁን እንኳን አደረሳችሁ። እንኳን አደረሳችሁ ለመስቀል በዓል። በዶቢ ነው ያለ ነው እያከበርን ነው። መልካም በዓል። መልካም በዓል። በቃ ያልኳችሁ እንድደግሙት ስለፈለኩ ነው ሳልነግራችሁ ማለት። አሁን ፕራንክ ነው ማለታችሁ። ጀምሩ። ዋት ፈየት በደላሊንታ ያነሽ እንዴ መሲ፣ በኢየሱስ ክርስቶስ ቤት ገብታችሁ ነው ያጣችሁ። ቤት ግን እራስሽን ለማዳን ግን ለምድ ንምርዳንግባነገነንዳ ሳሌው ያበሚያደተንዳ በሬው ታርዶ ይኸው ልጃገረድ እኮ አይከተፍም። ጥራቲ በዚህ ነን ያውኔ ባይ ጥራቲ ድጋሚ ነው። እኔ በጥሬና ብስሌ ላቢ ላቢ ጥሬ ዋናው ስጋችን ይሄ ነው። ዋናው እንትን ይሄ ነው። ይሄ ስንበር ይባላል። ይሄ ስንበር ይባላል። ጎረድ ይባላል። እና ቸብችበሽ ግን ያው ናጎትዬ ከአንተ በቃ እንግዲህ አሁን ቤት ውስጥ ያሉት ከብቶችን እናያቸው። አንተ ፈላ አስወጣን በእናትህ። ምን ሞትን አንተ ፈላ ቆይ ጨረሱ። በእውነት በጣም መንፈሴ ድስ ያለበት ቦታ ነው። ቢከዝ ፍሱ ነገሩ ከኢንተርኔት ራሱ መራቁ ትልቅ ነገር ነው እና በጣም ነው ደስ የሚለው። በእውነት ግዴታ መስቀልና መሆን የለበትም። እየመጣችሁ እንደዚህ አይነት ቦታ አይታችሁ አንድ ሶስት ቀን አድራችሁ ብትመለሱ ሌላ ዓለም ነው፣ ሌላ ታሪክ ነው እና በጣም ነው ደስ የሚለው። ፈዲ እንግዲህ ተጀመረ
ቤታችን ጨርሰን አሁን ደሞ ያለነው የት ነው? አክስትዬ ክብነሽ አክስታችን ክብነሽ ቤት ነው ያለነው። እንግዲህ ይሁን እንዲተደረናል። እዚህ ደሞ አንድ በሬ ኪል እናረጋለን እዛ ጋር እንደምታዩት። የሚገርማችሁ ማለት ነው የገጠር ቤት በቃ ይሄ ድሮ እንደምናየው ይሄ ጭቃ ቤቱ የሳር ቤቱ ያለን በቃ እንዲህ ዘመናዊ የሆነ ነው እና ያኛው ነው ሞርደስ የሚለው መሰለኝ። የትኛው ይሻላል ብላችሁ ታስባላችሁ? ዘመናዊነቱ ይሻላል ወይ ጎጆነቱ ይቀር ይሻላል? እስቲ ኮመንት ላይ ይሻላል ኮመንት ላይ ዘርጉ ያላችሁ ነው ሁለቱም ያለው ማለት ነው። አሁን ባለፈ ያየነው ሁለቱም አለ ሁለቱም አለ። እሱ ነው የሚሻለው እሱ ይሻላል። ሳር ቤቱ እኮ ሌላ እንትን አለ። የሚገኘው ደግሞ አክስትዬ ቤት አክስቴ ከበበ እዚህ ደግሞ ያለውን ነገር አብረን እንመለከታለን። እዚህ በሬ በጣም አስቸጋሪ። አንተ ቀይን የለበስከው ነግሬሃለሁ። ሁለተኛ ዙር ለእኔ ሞላ ይሻላል። አጎትዬ ሙልት ሲል ቤት ቀደድ ራሱ ተቀየረ። እናንተ ብሉልኝ። እሺ አሁን ደግሞ አጎታችን ቤት በልተናል። እዛ ጨርሰን መጨረሻ ጉዟችን ነው የሚሆነው። ከዚህ በኋላ ጅቦቹ ለጅብ እራት ነው የምንሆነው። እንደዛ ከመሆናችን በፊት ዝም ብለን ደረስ ብለን እንውጣ ብለን መተናል። እንግዲህ ሌላኛው አጎታችን ቤት መተናል።
ሰቶን ይውስኪ ዘምበል ኪታፋቱን ለሚያመ እንግዲ ያገሬ ልጅ ዮፈዲ ዮቆጮ ዮቆላ ዮሽቆጮ ዮላ ቡላ ረንጣብኝ ማስታወሻ ቻው በቃ እንወዳለን እ ሰላም ነው አንተ ሰላም ፎቶ ተነስተ ለክለክኛለሽ እ ልኮአለሁ እንዳረሽ አረሰ ማጎትዬ ሰላሙን በሰላም ያገናኘን አይ ሰላሙን ሰላም ያገናኘን አሜን አሜን በደህና ያገቡ አሜን ማለ ቻው በቃ ወደሃለሁ ማፍቀኛለህ ብዙማት መቸኝ ላቃለሁ ጭሷ የፒያሳ የካዛንቺሳ ወደሃለሁ እና መሰግናለሁ ግብተሽ ተሻለ አይደለም እንዴ በጣም አመት ባሉ እንደታየሽው
The family, the working. ጤፍ ይላችሁ እዚህ በኋላ ጤፍ ምናምን ከኔ ተወስዳላችሁ እንደምታዩት ተረከበይ እየወጣ ነው እ የገጠር ኑሮ ደስ ይላል ትሄጂና እግሯን ነው መጥይሽ እሺ እሩጭ ቀስ ብለሽ ካሮጥሽ ታቃለች በዱላ አልተለሽ እንግዲህ ከዛሬ በሬው ምን ነው ያረድንበት ቤት እንዴ ነው ድሮ ጎጆ ቤት ነበር ምናቀው አሁን እንደዚህ ቤቱ በእንደዚህ አይነት መንግል መልክ ታድሶ ኮባችን ራሱ የኳላ ነው ያለው እንዴ አይነት ይወላችሁ በየቀላል ሳልም ሰላችሁ ትልቅ መሬት ያለኝ ባለሀብት እ ይሄን ቪዲዮ አይተው መክሊት ቤተሰቦች ጋር ውሰጂን ካሉ ይዣቸው መጣለሁ ተቀበላለህ በሚገባ ባህላችን እናስተዋውቃለን አንጀት አርስ በደንብ አርገን እንክብካቤ አርገን እንቀበላለን ማንኛውም የኔ አጎት የኔ አጎት ይለያል እኔ ወደሃለሁ አመሰግናለሁ እድሜ ጤና ይስጥ ወደሃለሁ እናመሰግናለን በደንብ አንደል የኔ ቶሎ ይደርሳል ሲዩ ሜን ባይ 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 ሲዩ የኛ አንጀኝ የታኝ የጀኝ የላኑ መደረስ ላኑ አሜን ባነ ጉደለ ዘላለን ስላሴ ክርስቲያን ይለሙላ አሜን ኪ ሰላም ያገናኛ ኪ አግራኛ አሜን በጣም ሞዶ አጎቴ ወዳሃለሁ አመሰግናለሁ እድሜ ጤና ይስጥ እኔ ፋንካ አሜን አንቺ ፋንካ ብን አሜን በጣም ወድሻለሁ ወዳሃለሁ እሷ ደግሞ በጣም ምንወዳት ያጎታችን ባለቤት እናት በሏት በቃ ተንከባክባን እዚህ ቁርስ ምሳ ጅብ ሳትል ስታበላን በጣም ነው ምንወድሽ እናመሰግንሽ እኛ ምናመሰግናለን በሰላም ወቅን እንወድሻለን በጣም ሰላም ያገናኘን እሺ አሜን በየሰዓቱ ሰላም ያቅርበሽ አሜን ደግሞ ምንወደው አጎታችን በጣም ነው ምናመሰግነው በጣም ወዳቸዋለሁ እናመሰግናለን እንክብካቤያችሁ በጣም እናመሰግናለን ሰላም ያገናኘን አሜን አጎት ይወዳለሁ እሺ ሰላም ወድሻለሁ ሰላም ወድሻለሁ ቻው እሺ እንግዲህ የመስቀል በዓል እንደዚህ አክብረን በዶቢ ወደ አገራችን እየተመለስን ነው አይ ሆፕ ጥሩ ነገር አይታችኋል ብዬ ተስፋ አደርጋለሁ መልካም በዓል ለመላው ኢትዮጵያውያን አግረዳ በር ዶቢዬ መጣልሻለሁ የዛሬ አመት አብርክዬ ብርኬ የዛሬ አመት እንፈካም ባሄ ይሄ ደግሞ ና ገረ ይሄ ደግሞ ምርጥ አሽከርካሪ ምርጥ ወንድም አገኘን ገረ ትለያለ ወይ የዛሬ አመት ፓይለታችን ቆንጆ በሊታ ቆንጆ በጥሬው በሬው መብላት ነው የቀረው ከነ ህይወቱ እንጂ በጣም ሙሉ እና ሳይወል አዲስ አበባ እንደገባል አረለ ተውለት በምን ይሄ ቦርጭ ምናምን ያስቀምሱበት ቦታ አለ እዛ ሄዶ ነው አንተ መሰራት አለበት ወዳቸዋለሁ ኢትዮጵያ ህዝብ I love you everybody አሽካር ዮ ፈዲ